ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድን ነው? ዩቱብ ትንሽዬ አሰራሩ ቀየር አድርጎታል። ሞኔታይዝ ለሆናችሁ ማለት ነው። በቀላሉ አድሰንስ የምናገኝበት አሰራር አምጥቶታል። አዲስ አይደለም፣ 2019 ነበር አጠፋው፣ ተመልሶ እንደገና አሁን አመጣው። ቤታ ቨርዥን ነበር ለተወሰነ ለ2-3 ወር ቤታ ቨርዥን ነበር፣ አሁን ለሁሉ ለቆታል ማለት ነው። ምንድን ነው የለቀቀው? እስኪ አብረን እንይ። ልክ እዚህ ጋር ክሮማችን ከከፈትን በኋላ ሰዓት እና ሰብስክራይብ እናይባታለች አይደል? ሞኔታይዝ ምትለው ክሊክ እናደርጋታለን። ይህ ሞኔታይዝ ለሆናችሁ ነው፣ በቀላሉ አድሰንስ ለማግኘት ማለት ነው። ልክ የሞኔታይዝ ምትለው ቁልፍ ክሊክ ስናደርጋት ምንድን ነው የምናገኘው? በቀጥታ ድሮ ይሄ ይመጣልን ነበር፣ ፊት ለፊት የምታዩት ይህንም ይመጣልን የነበር ማለት ነው። አሁን ይቀርቷል፣ ኮምፕሊትሊ ቀርቷል። ወዴት አምጥቶታል? ወደ 2019 የነበር ትንሽ ሞዲፋይ አድርጎት መጥቷል። ድሮ አድሰንስ የምናገኘው እዚህ ነበረ፣ እዚህ ጋር ክሊክ አድርገን አድሰንስ ናገኝ ነበረ ማለት ነው። አሁን ምንድን ነው የምናደርገው? ከአዲሱ ከመጣ በፊት ምንድን ነው የምናደርገው? አድሰንስ ስንገባ የነበረው ጎግል ላይ ሄደን አድሰንስ ሎጊን ብለን ከዛ በኋላ አድሰንስ ሎጊን የምትለው እቺ ምልክት ያደረግኩባት እሷን ክሊክ አድርገን ቀጥታ ወዴት ያስገባናል? ወደ ሆም ፔጃችን ወይም ቡል ፔጅ የምንለው ወደዚያ ያስገባን ነበር ማለት ነው። ወደዚህ እንደምታዩት ወደዚህ አስገባን ነበር። ሁለት አይነት ስራ ነው የምሰራው። ጎግል ሂደን ጎግል ክሮም ጋር ሂደን አድሰንስ ሎጊን ብለን ከጻፍን በኋላ ወደ ሂሳባችን የምናይበት ያመጣልን ነበር። አሁን ያስቀርቶታል፣ እዳው ትንሽ ቀነስ አድርጎልናል። ለዛ ዩቱብ ላይ በሙሉ እንድናይ አድርጎታል ማለት ነው። እስኪ ወደ አዲሱ እንግባ። አሁን ልክ የዶላሯ ምልክት ስንከፍታት ክሮም ውስጥ ይህ ይመጣልናል። አዲሱ ይህ ነው እንግዲህ። በጣም ሁሉ ነገር መርጅ አድርጎ ሰብሰብ አድርጎ ይዞልን መጥቷል ማለት ነው። እቺ ቦክስ ያደረኩባት የምታዩት ሳጥን ውስጥ ያለችው እሷ ጋር ሶስት ነገር ይዞልን መጥቷል። አንድ እዛ ሄልፖች አሉ፣ ሁለት ሶስተኛ እስር ያለችው አድሰንስ የምትለው ቁልፍ ያለችው እሷን ክሊክ ስናደርጋት አውቶማቲክ ወዴት ይወስደናል ማለት ነው? ወደ ሂሳባችን የምናይበት ይወስደዋል ማለት ነው። ሪዩዝድ የተባላችሁ ሪፒቴቲቭ የተባላችሁ ኦር ሞኔታይዛችሁ የተነሳ ቀጥታ በጎግል ነው የምታዩት፣ በጎግል ነው የምታዩት። እዛ ጎግል ገብታችሁ አድሰንስ ብላችሁ ጽፋችሁ ነው የምታገኙት። ይህኛው ግን ሞኔታይዛችሁ ከእናንተ ጋር ያለ ብቻ ማለት ነው። ልክ እችን ክሊክ ስታደርጓት አውቶማቲክ ወዴት ይወስዳችኋል? እዚህ ጋር ሂሳባችሁ የምታዩበት ታገኙታላችሁ ማለት ነው። ሁሌ ሂሳባችሁ እዚህ ጋር የሚገባው ወር ከገባ በዘጠነኛው ቀን ነው ማለት ነው። ለምሳሌ መስከረም 9፣ ህዳር 9፣ ታህሳስ 9፣ ጥር 9፣ የካቲት 9 እያለ ታገኙታላችሁ ማለት ነው። እዚህ ጋር መንበርሽፕ እና ሱፐር ቻቶች አሉ። እነሱ ከፈለጋችሁ ኮድ አለው፣ እያንዳንዱ ቪዲዮችን ኮድ አለው። YT62 እና YT70 ሚል ቪዲዮ ስለ መንበርሽፕ በደንብ ዲቴል የሰራ ነው አለ። ስለ ሱፐር ቻት ከሆነ ደግሞ YT117 እና YT126 የሚሉ አሉ። እዛ ጋር ታገኙታላችሁ ለጀማሪዎች ከሆናችሁ ማለት ነው። እዚህ ጋር ስለ ሱፐር ቻት እና ስለ ጆይን ቁልፍ ማብራራው ነገር የለም ማለት ነው። እያንዳንዱ ቪዲዮችን እነዚህ ናቸው። እዩት፣ እንደምታዩት ቁጥር አላቸው፣ ፊት ለፊት ታይትሉ ቁጥር አላቸው ማለት ነው። የሆነ የምትጠይቁት ጥያቄ ካለ አውቶማቲክ ቁጥሩን ጽፍላችኋለን። ቁጥሩ ስንጽፍላችሁ መሳችሁ ታገኛላችሁ። ሊንክ አናስቀምጥም ማለት ነው። የዛሬ ይህን ይመስል ነበር። ለጀማሪዎች በቀላሉ አድሰንስ የሚገቡበት ሴቲንግ ዩቱብ ይዘት የመጣ ነው የሰራንላችሁ ማለት ነው። በቀጣይ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑልኝ። ከኛ ጋር ባደረጋችሁት ቆይታ እናመሰግናለን። ላይክ፣ ኮሜንት፣ ሰብስክራይብ እንዲሁም የደወሉ ምልክት ተጫኑ። ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እንቀርባለን። እስከዛው ሰላም ሆኑልኝ። ባባይ